እሺ ኮምፒውተራችን ብዙ ጊዜ ቢዚ ሆኖ ካስቸገረ እነዚህን ቲፖችን መስራት እንዳትረሱ። ቀጥታ ስታርት እንላለን። ከዚያ በኋላ ሴቲንግ ላይ እንገባለን። ቀጥታ ወደ ሆም ፔጃችን እንገባለን። ከዚያ ዲስፕሌይ የሚል አለ፣ ሲስተም ላይ እንገባለን። ከዚያ በኋላ እዚህ ጋር የሚያሳየን እንትን አለ። ወደ ታች ስክሮል አድርገን አባውት የሚል አለ፣ አንድ ጊዜ እነካለን። ከዚያ በኋላ እዚህ ጋር አድቫንስ ሲስተም ሴቲንግ የሚል አለ፣ እሱ ጋር እንገባለን። ሴቲንግ አለ፣ ሴቲንጉን እነካለን። እዚህ ጋር አጀስት ፎር ቤስት ፐርፎርማንስ የሚል አለ፣ እሱን ኦኬ እንላለን ማለት ነው። ስለዚህ እንደዚህ አድርጋችሁ ቢዚ የሆነ ኮምፒውተራችሁን ማስተካከል ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንድታደርጉ ጠይቃቸዋለሁ። ስለዚህ የዛሬው በዚህ ይበቃል። መልካም ቆይታ ሁኑላችሁ። ደህና ሁኑ።